እንደ ሀገር ወዳድ ኢትዮጵያዊ በሀገራቸው የፖለቲካ ታሪክ ውስጥ የራሳቸውን ደማቅ አሻራ አሳርፈዋል። እንደ አባስ ደግሞ ልጆቻቸውን ፍሬያማ ለማድረግ በብዙ የደከሙ ናቸው። የዛሬ የቤተሰብ ጊዜ እንግዳችን አቶ ሙላጣ ፖለቲካ ውስጥ አውረዳቸው ስለ አባትነት መንገዳቸው ሊያካፍሉን እዚህ ስቱዲዮ ቤተሰቦቻቸውን ይዘው ሰብሰብ ብሎ መጥተዋል። ቆንጆ ጊዜ እናሳልፋለን። እናንተም በያላችሁበት አብራችሁን ሁኑ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንዴት ናችሁ? ጋሺ ከፕሮግራሙ በኋላ የመነቃቃትና በጣም ቆንጆ መንፈስ አይቼ ቦታለሁ። እንዴት ነው ታውን? አሁን ደህና ነኝ። ሞራሊ በጥሩ ሁኔታ ላይ ነኝ ያለሁት። ጥሩ ነው። እሺ በጣም ደስ ይላል። ለተመልካቾች እናስተዋውቃችሁ። ሀረግ የጋሽ ሙላት ልጅ አቶ ስዩም የጋሽ ሙላት አሰው አብሮ አደግ የተከበሩ አቶ አለሳ መንገሻ በፖለቲካ ትግል ውስጥ ሰፊን ጊዜ ያሳለፋችሁ ናቸው። አብራችሁ ፍርዬ የጋሽ ሙላት ጣሰው እንግዲህ ልጆችን ወክላችሁ ነው እዚህ ድረስ የመጣችሁት። ጋሽ ሙላት በቅርቡ 75ኛ ዓመት የልደት በዓላቸውን በጣም ቆንጆ በሆነ መልኩ አክብሯል። እኔም ፕሮግራሙ ላይ ተካፋይ ነበርኩኝ። በጣም ደስ የሚል ጊዜ ነበርና ፍሬ ፕሮግራሙን በማስተባበር በጣም ቆንጆ እንዲሆን በማድረግ ትልቁ ድርሻ ስትወስጂ ነበር እንዳየሁትና እንዴት ነበር ፕሮግራሙ? ከዛ በኋላ የነበረው ስሜት ጋሼ ጋስ እንዴት ነው? ፕሮግራሙ በጣም ደስ የሚል ለረጅም ጊዜ በጉጉት ስንጠብቀው የነበረ ሁላችንም ልጆቹ በሙሉ ከዛም በኋላ አባቴ በጣም ደስ ብሎት ጥሩ ስሜት ላይ ነው ያለው። እኛም በጣም ደስ ብሎናል። አዎ በጣም ቆንጆ ዝግጅት ነበር። እንግዲህ ዛሬ ጋሼ ለብሶ የመጡት እጅግ በጣም የሚያምር ካባ በእለቱ ከልጆቻቸው የተበረከተላቸው እንግዲህ ሁላችንም እንደምናቀው የካባ ስጦታ ማለት ከብዙዎች ስጦታ የላቀ በጣም ክብር ያለው መገለጫውም እንደዚሁ ሰፋ ያለ ነውና የትግል አጋሮቻቸው አብሮ አደጎቻቸው ጓደኞቻቸው በሙሉ እዛው በ75ኛ ዓመት የልደት በዓላቸው ላይ ነበሩና እኔ እንግዲህ የተከበረው አቶ አለሳ መንገሻ ያልኩ ነው መቀጥለው ምክንያቱም የህዝብ ተወካዮች ምክር ቤት አባል እንደመሆኑት መጣ ማለት ነው። በፕሮግራሙ ላይ ነበሩ። በብዙ ትግል ውስጥ አብራችሁ አሳለፋችኋል። እንግዲህ የፖለቲካ ትግል ውጤት ውስጥ የነበራችሁ ተሳትፎ አለ። እንደገና ደግሞ ጋሽ ሙላት ዛሬ ቤተሰቦቻቸውን ይዘን እንደ እንግዳም እንድንመጣ እንደ ቤተሰብም እንድንመጣ ያደረገን ነገር ልጆቻቸውን ውጤታማ ለማድረግ ያለፉበት መንገድ ለሌሎች አስተማሪም ስለሚሆን ጭምር ነውና እንዴት አገኙት የ75ኛ ዓመት የልደት በዓላቸውን? ለኔ እጅግ አስደናቂ ነበረ። ምክንያቱም ከወንድሜ ከአቶ ሙላጣ ሰው ጋር በፖለቲካ ትግል መድረክ ስንገናኝ የዚህ አይነት መድረክ የዚህ የልደት በዓል የማክበር አይነት መድረክ አልነበረንም፣ አስበነውም አናውቅም። ዛሬ ደግሞ በዚህ በተለየ ምዕራፍ ከዛ የፖለቲካውን ጉዳይ ብቻ ስንገፋበት ከነበረበት ሁኔታ ወጥተን ይሄንን የመሰለ ቤተሰባዊ ማህበራዊ ጓዳዊ የተለየ ፕሮግራም ሳገኝ እጅጉን ደስ ብሎኛል። በጣም ደስ የሚል ስሜት ነበረው። እንግዲህ ፕሮግራሙ ላይ ባለቤታቸው አልተገኙም በገጠማቸው የማህበራዊ ጉዳይ ምክንያት ዛሬም እዚሁ እንግዲህ በቀረጻው ላይ ሊገኙ አልቻሉም። እንግዲህ ባሉበትም ነው ምስጋናቸውን ለልደታቸውም አሁንም እንደ ቤተሰብ እያከበርን ያለንበትንም ስሜት ባሉበት ይረዱናል ብለን እናስባለን። ልጅነት ላይ ስንሆን ያው አብሮ አደግ እንደመሆናችሁ መጠን የምንመኛቸው ነገሮች አሉ። እንደዚህ ብንሆን አግብተን እንደዚህ ልጆች ወልደን መኖር እንፈልጋለን። ብዙ አይነት የህይወት ምኞቶችን የምናወራበት ሊሆንም ላይሆንም የሚችለውን ነገር ብቻ በምኞት የምንገልጽበት ወቅት ነውና እንደው ወደኋላ መለስ ብለው ሲያስቡ ጋሽ ሙላት ምን አይነት ነበሩ? ምን አይነት ልጅ ነበሩ? በሰዓቱ እንግዲህ ብዙ ጊዜ አብራችሁ ስላሳለፋችሁ እንደ ወንድምም እንደ ታላቅ ወንድምም እንደ ጓደኛም ይበልጥ ደግሞ የምንቀራረበው በጓደኝነታችን ነው እና በሚገባ አውቀዋለሁ ከልጅነታችን ጀምሮ
አቶ ሙላት ክረምት በመጣበት ወቅት ያካባቢውን ወጣቶች በማስተባበር የልማት ስራ እንደሆነ ባልተለመደበት ጊዜ የልማት ስራ ማስተባበርና ማሰራት ይወዳል። ለምሳሌ ጎርፍ የሚያጠቃቸው ቦታዎች ላይ ቦይ እንዲሰራ፣ የእንጨት መሸጋገሪያ ድልድዮች እንዲሰሩ፣ የመሳሰሉት የልማት ስራዎች በአካባቢው የከተማችን ጽዳት እንዲጠበቅ የትውልድ ቦታ ያደርግ ነበር። በተለይ ክረምት ላይ መሰረተ ትምህርት መንግስት ባዋጅ ከመወጁ በፊት አቶ ሙላት ወጣቶችን በማስተባበር ድሮ ከጎንደር ነበር ሃይ ስኩል ተምሮ ክረምት ላይ የሚመጡ ንዛም በማስተባበር መሰረተ ትምህርት እንዲማሩ ያደርግ ነበር ያካባቢ ነዋሪዎች። በጣም ቀድሞ ማለት ነው ከመንግስት ፕሮግራም ቀድሞ መሰረተ ትምህርት እንዲማሩ ብቻ አይደለም እስከ 8ኛ ነው ትምህርት ቤት የነበረው በእያንዳንዱ ግሬድ ላይ የሚቀጥለው ፕሮሞት የተደረጉበትን ክፍል ትምህርት እንዲማሩ መደበኛ ትምህርትም ጭምር በክረምት እንዲሰጥ ይደረግ ነበር። ይህን የሚያስተባብሩ አቶ ሙላት ነው በእውነት። ጋሽ እንዴት ነው ታዲያ አሁን? ደናን እንዴት አደረጉት? እንግዲህ የፖለቲካ ትግል ውስጥ ሲኮን ለራስ ጊዜ መስጠት ብዙ ረፍት ማድረግ የሚታሰቡ ነገሮች አይደሉም። እዚህ ጋር የትግል አጋሩ የተናገሩ ነበር የሀገርን ለውጥ መሻት የሀገርን ሰላም መናፈቅ የትግልን ውጤት ማየት ነው ብዙ ጊዜ በእናንተ ህይወት ውስጥ ሲያልፍ የነበረውና አሁን ደግሞ ተረጋግተው በልጆቹ ተከበው እንደዚህ በክብር ካባ ደርበው የ75ኛ አመት የልደት በዓሉ ሲከበር እንዴት ነበር ስሜቱ? በእውነት ለኔ ይሄ ልዩ ስሜት ነው የፈጠረብኝ። የተለያየ ወቅት ባደረግናቸው የትግል እንቅስቃሴዎች በህይወት ላይ ብዙ ፈታኝ ነገሮች ደርሰው ነበር። እነዚያን ሁኔታዎች አሁን ዞር ብዬ ሳስታውስ ያንን ሁሉ ነገር አልፌ ለዛሬ ደርሼ በትግል ጓዶቼ ፊትና በአብሮ አደጎቼ ፊት ይሄ በዓል ሲከበር ለፈተና የቀረብኩባቸው ጊዜዎች ትዝ ስለሚሉኝ እነዚያን ስለማስታውሳቸው ይሄ በዓል ለኔ ልዩ ነው። በእውነት በጣም ልዩ ነው። ይሄ በዓል እንዲዘጋጅ ጥረት ያደረጉት ቀደም ብሎ እንደተነገረው ልጆቼ ናቸው። እኔ እኮ አንዴም ሁለቴም ሶስቴም ለመስዋዕትነት ቀርቤ ነበር። ያ ነገር ታልፎ ግን ይሄ በዓል ሲደረግ ለኔ ልዩ በዓል ነው። ልዩ በዓል አድርጌ ነው የማየው። በጣም ስለ በዓሉ ያው በደንብኛ እንደዚህ ስሜት ውስጥ ሆነን ያወራነው በቦታው ስለነበርን ስለተካፈልን እናንተም ደግሞ እንደ ልጆች ለአባታችሁ የላቀውን ምስጋናና ክብር ያቀረባችሁበት ጊዜም ስለነበረ ነው። ተመልካቾች ደግሞ ቤታቸው ሆነው እንዴት ነበር የ75ኛ አመት የልደት በዓላቸው ማለታቸው ስለማይቀር በቦታው ተገኝተን ቆንጆ አጭር ቪዲዮ አዘጋጅተናል። እሷን ከተመልካቾች ጋር አብረን እንከታተላለን። የተሻለው ጥይት እንዲያውቁ ያደረገ ልዩ ሰው ነው። አስተዋይ ነው። የፖለቲካል ሊደርሺፑም ኳሊቲ ሊደርሺፕ አለው። እኔ ደግሞ በለጠ የሚመስጠኝ ልጆቹ እንዴት አርጎ እንደቀረጻቸውና እንዴት አርጎ እንዳሳደጋቸው በተለይ ሀገር ወዳድነትን የበለጠ ሁሉም ልጆቹ ተምረዋል።
ሁሉም ልጆቹ ሀብታም ናቸው። አባሎች በሙሉ በትህትና የሚያሳልፉ ባለቀነት ሳይሆን አምነውት ወደውት ጋሽ ሙላት ምን እናድርግ ብለውት ነበር የሚያሳልፉ። አባታችሁ ሙሬ ለምትሉት አንድም ቀን ገርፋችሁ እንደማያቅ ሁላችሁም ስትናገሩ ነበር። አባታችን ፍቅር ነው ብላችሁ በአንድ ቃል ሁላችሁም ስትገልጹ ነበርና የአባትነት መንገዳቸው እንዴት ነበር? ጋሽ ሙላት በጣም ጥሩ አባት ነው እና ልክ በመቆጣት በመገረፍ የማያምን እኔ መጀመሪያ ልጅ ያለው ሳድግ አያቴ ጋር ነበር ያደኩትና በስድስተኛ ክፍል ያለው ባል ተብሎ አያቴም ልትደረኝ በቃ ደስ ብሏቸው በዛ ሀገር በዛ አድሜ መዳር እንትን ነበርና መጣሱ እየመጣ አያቴን የሙላት እናት ናት አያቴን እና ይጠይቃል እና ሲመጣ ሽማግሌ መጣ እና ሲጠይቁት እነሱን እንብ ያለ እኔን አልተቆጣም ሽማግሌዎቹ ደግሞ ሲሉት ልጅቱና ልጁ ተግባብተዋል ምናምን ሁሉ ብለውታል እንዳባት እኔን አልተቆጣም ቀጥታ እኔንም አያቴንም ደብረ ታቦር የሚባል ሀገር ይዞን ሄደና አያቴን ያስመረመ መጀመሪያ ልብስ ገዛልኝ ቆንጆ ልብስ ገዛልኝ ከዛ አያቴን ያስመረመረ እዛው ሆስፒታል ውስጥ የሆነ ካፍቴሪያ ነገር አለ እዛ ሻይ የጋበዘኝ እስቲ እንዴት ነበር ምናምን ልክ እንደ ጓደኛሽ እንደምታወሪው ሁሉንም እና ያወራውት ጎበዝ ይለኛል አይቆጣኝ ሞር ያለውን ሁሉ እንድትነግሪው እሺ ያለ ሁሉንም አስወራኝ ከዛ ምርጫ ይሰጥሻል እንደዚህ ባይሆን ጥሩ ነው እና አንቺ እንዴት ይመስልሻል ብሎ እንትን ያደርግሻልና ማግባቱን ፈልጋሽ ነው አዎ ፈልጋሽ ነው ልጁን ወደሽዋል እና ሽማግሌዎቹ ተግባብተዋል የሚለውን ነገር ስለዚህ ምርጫ ይሰጥሻል ከዛ በፍቅር ባይሆን ጥሩ ነው ይሄ መንገድ አንቺ ልጅ ነሽ ገና ተምረሽ ብዙ ነገር ይጠብቅሻል ይሄ ነገር ባይሆን ሲልሽ በዛ ሰዓት እዛ ማግባት ጓደኞችሽም ስለሚያገቡ አንቺም ያው እንትን ነው የሚመስልሽ ግን እሱ በፍቅር ስለሚያናገርሽ የሚነግርሽም ነገር እንዲገባሽ አርጎ ነው የሚነግርሽና ከዛ አይ በቃ እስከዚህ እንዲ ነው ከዚህ በኋላ እንትን አላደርግም ብዬ
በዛው ወሰንኩኝና ልክ እንደዚህ አይነት እንደ ጓደኛ ነው የሚያወራሽ መቆጣት አባት ተቆጥቶሽ ነው ይሄን ነገር እንዳታደርጊ ምናምን የሚልሽ እንደዛ ሲሆን ሞራንቺ ወደ ሌላ ነገር ነው የምትሄጂ በቁጣ ቢሆን ማለት ነው እና ሁሉ ነገር በፍቅር ነው የሚያደርግ መመታት ምናምን ቁጣም ፍቱ ሲቆጣ አይተነው አናቀም ሁላችንም እና የተለየ አባት ነው አዎ እሱ ነገር በጣም ሳበኝ ነው በተለይ እንግዲህ በጋሽ ሙላት እድሜ ያለ አባት በተለይ በአብዛኛው የተለመደ ነገር ነው በማህበረሰባችን ውስጥ ቅጣት የዱላ ቅጣት አንዱና ትክክል ተብሎ የሚታሰብ ነገር ነበርና እንደው ጋሽ ሙላትን ብጠይቀው እኔ ይሄ የኔ የልጆች ያስተዳደግ መንገዴ ነው ብለው ነው አስበውበት ነው ከቅጣት ውጪ ከዱላ ውጪ የሆነ የልጅ አስተዳደግ ነው የተከተሉት አዎ እኔ ልጆቼን በእውነት ነው የምለው ተፈጥሯዊ ይመስለኛል ከማንም ከምንም ኤክስፒሪየንስ ብዙ የሳይኖር ልጆቼን ወርዳቸዋለሁ ሳሳላቸዋለሁ በአካልና በአይምሮ በጥሩ ነገር አድገው ከኛ ከቤተሰብ ያለፈ ለሀገር የሚሆኑ ልጆችን ለማፍራት እመኝ ነበርና አልቆጣቸውም ለመቆጣትም ውስጤ በዝ በጭራሽ አስባያቅ እኔ ልጆቼን የምቀጣቸው በፍቅር ብቻ ነው በማኩረፍ ብቻ ነበር ምሳሌ ለማድረግ ባለፈው ጊዜ አስተያየት የሰጠው ያሬድ በማኩረፍ ስለምቀጣው እኔ ወደ ፍቅር ካልተመለስኩ በቀር ካልታረቅን በቀር ምግብ አይበላም ነበር ከባድ ቅጣት ነው ምግብ አይበላም ነበር እና ልጆቼን በተመሳሳይ ሁኔታ ከፍርዬም ከሌሎቹም አንዳንድ የማይረሳ ታሪኮች አሉ በህይወታቸው ውስጥ እየገባው አጣጫ እንዳይሰቱ ምን እንዳይሉ በፍቅር ያደረኩት ግንኙነት ልጆቼን እንዲቀበሉኝ እንዲወዱኝ አድርጎልኛል ይሄ ዝም ብሎ በተፈጥሯዊ የሆነ ስጦታ ይመስለኛል ከውስጤ እንዲህ ልጆቼን በፍቅር ማያዝ እና አሳሳላቸዋለሁ ወዳቸዋለሁ ለዚህ ነው ልጆቼም ወዳሰብኩት አቅጣጫ ይሄዱልኛል እኔ ባይዘው በተለየ የሴት ልጆቼን ታሪክ ወደ ጋብቻ ህይወት ሲመጡ ያን ታሪክ የሰራሁላቸው እኔ ነኝ የሁለቱም አቅጣጫ እንዳይስቱ በፍቅር እየጠበቅኩ ምን ፍሪ የምናልባት something የራሷ ኤክስፒሪየንስ አለ እና ስለምወዳቸው ፍቅር ብቻ ነበር እንትን የሚለኝ ፍሪዬ ደግሞ የቤቱ አይን ትመስለኛለች እኔ ፕሮግራሙም ላይ ሳይ እዚህ የምትጠራው እሷ ናት ይሄኛውን ለማስተካከል የምትሮጠው እሷ ናት እና አንዳንዴ ከቤት ውስጥ አንዳንድ ልጆች ነገሮችን ስክትክት የሚያደርጉ አሉና እንደዚህ አይነት ስሜት አየሆኛ አንቺ ጋር በፕሮግራሙ ላይ ለየት ያለ ትኩረት አንቺ ላይ ሰጥ ነበር አስተዳደግ ላይ ወይስ እንዴት ነው እስቲ አንቺ ጋር የነበረው ሁኔታ እውነት ለመናገር ለየት ያለ አባታችን ሁላችንም በአንድ አይን ነው የሚያየው ለየት ያለ ነገር አይሰጥም ግን አይ ቲንክ ከቤቱ እህቴ አለች ሀረግ ታላቅ ነች እሷ ለኔ ግን ቢሆንም እሷ በብዛት ዝምተኛ ነችና ከቤቱ ትንሽ በሴት ትንሽ ፈጠን ምለው ነው ስለሆንክ መስለኛል ለዛ ነው እንጂ አንድ አይነት አስተዳደግ ነው ያለው አባትሽ እንዴት ትገልጫቸዋለሽ ስልሽ ይዛኔ ቃላት ማጠረሽ ለመናገርና እንደ ፍቅር ስሜት ወይም ለሆነ ሲያለንን ስሜት ለመናገር አንዳንዴ አንድ ሁለት ቃል ያጥረናል ያንን ነገር ለመግለጽና ታገለሽ በጣም የትኛው ያባትሽ ያስተራነክ መንገድ ነው እንደው ውስጥሽ ይቀርው ዛሬ ማንቺ ልጆችሽን በዛ መንገድ ለመግለጽ የምትጠቀሚባቸው ካሉ እንት ነው አው ለክነሽ አባቴን ለመግለጽ ቃላት ያጥረኛል እንዳልኩሽ ባለፈው አባቴ ፍቅር ነው ጀግና ነው በጣም በሀገሩና በልጆቹ አይደራደርም ከሱ በጣም የወሰድኩት ነገር ከአባቴ እኛን ሲያሳድገን ልጆቼን ማሳደግበት ሁሌ አባቴ ዲሞክራት ነው ሁሌ በዲስከሽን ያምናል በጠረጴዛ ዙሪያ መወያየት ይወዳሉ አዎ ሁሌም በጠረጴዛ ዙሪያ ስብሰባ ሰዓት ይኖረናል በሳምንት የሚሆን በሁለት ሳምንት የሚሆን ልክ እንደዚህ እዛ ጊዜ የሆነ ያጠፋነውንም ጥፋት ካለ ያለውንም ነገር የሚያደንቃቸውንም
ብዙ ጊዜ ሀረግ እንደነገረችሽ መጀመሪያ ጥፋታችንን አይደለም ይነግረን ኦ ይሄንን አድርጋቸዋል ጎበዝ እንደዚህ ቢሆን ደሞ እንደዚህ በፍቅር ነው ሁሉንም ነገር የሚያደርገውና እኔ ከአባቴ የወሰድኩት ነገር ቢኖር በደንብ በጠረጴዛ ዙሪያ እናምናለን ሁላችንም በቤተሰባችን ልጆቻችን ራሱ ያቃሉ ያንን ነገር በደንብ እየሰራሁበት ነው ከእግዚአብሔር ጋር እስከ መጨረሻውም ሰራበታለሁ በያስባለሁኝ ሀረግም ቢሆን እንደዚህ በቤት ሁላችንም ይሄንን ነገር በደንብ እንጠቀምበታለን እንግዲህ በጣም እድለኛ ናቸው በቤታቸው የልጆቻቸውን መንገድ ያቀኑ ያስተካከሉ ቤታቸው ደግሞ የተቃናም ቢሆን ሀገር በሚፈልገው ደረጃ ደግሞ ሰላሟ ሳይጠብቅና ጥሩ የሀገር መንፈስ ሳይኖር መኖር ስለማይቻል ሀገር ላይ ያላቸውን የፖለቲካ ትግልም እንደዚህ ጎን ለጎን ያስኬዱ እንግዲህ ዛሬ እንደዚህ በክብር ሊነሱ ችለዋልና በግራም በቀኝም ስንመለከት ስኬታማ ናቸው ብዙዎች እንደዚህ በሆንኩኝ ብለው የሚመኙትን አይነት መንገድ ላይ ናቸውና እንግዲህ ይሄ መታደል ነው እናንተ ደግሞ የሳቸውን ዱካ ተከትላችሁ በልጆች በሀገር ቀጥ ያለ መስመር የሚወጣው እንደዚህ ታይዘን ስንሄድ ነውና ይሄንንም ተመክሮ ዛሬ እየተጋራን ስለሆነ በጣም ነው ደስ የሚለን ተመልካቾቻችን የቤተሰብ ጊዜ ቆይታችን ይቀጥላል አብራችሁ ነው በዛሬ የቤተሰብ ጊዜያችን ከአቶ ሙላት አሰው ቤተሰብ ጋር ቆንጆ የሆነ ጊዜ ያሳለፍን ነው የምንገኘው አቶ ሙላት አሰው እንግዲህ 75ኛ ዓመት የልደት በዓላቸውን በጣም ደማቅ በሆነ መልኩ በልጆቻቸው ተከበው ከሰሞኑ አክብረዋል እንግዲህ በሀገራቸው የፖለቲካ ታሪክ ውስጥ ዲሞክራሲያዊ ስርዓት በኢትዮጵያ እንዲሰፍን በተለያየ የትግል ሂደት ውስጥ ጊዜያቸውን ያሳለፉ ናቸው የትግል ተመክሯቸውን የአባትነት ደግሞ እንደዚሁ መንገዳቸውንና ልምዳቸውን እያካፈሉን ቆይታ ያደረጉ የሚገኙት አብሮ አደግ የፖለቲካ ጓድ ነው የምትሉት ጓድ እንደዚህም ደግሞ ከልጆቻቸው መካከል ሁለቱን በጣም ቆንጆ ቆንጆችን ነው ማርጫ ያጣሁት በእኛ ባህል ልጅ አይቆጠርም ማለት አይቆጠርም አዎ ለምንድን ነው ልጅ አይባለው ግን አይ ልጆችን እንሳሳላቸዋል ለብዙ ነገር እንጠብቃቸዋለን እኔ ልጆችን እኮ በቤተሰብ አስተዳደግ ውስጥ ቡናችን ጠጡ በተለያዩ ባላት ቀን በዘመን መለወጫ ጊዜ ስብሰባ ያደረኩላቸው በስብሰባው ስርዓት ውስጥ ስለ ሀገራቸው የተወሰነ ነገር እንዲያውቁ በማህበራዊ ክንውን ሂደት ውስጥ የተለያዩ ህጎች እንዳሉ ማህበራዊ ህግ አለ የመንግስት ህግ አለ የእግዚአብሔር ህግ አለ የተፈጥሮ ህግ አለ እነኚህን ሁሉ ያወቃችሁ በእነኚህ ህግጋት ውስጥ ያለፋችሁ ኮሚኒቲውን እንድትረዱ ይሄ የሚደረግ ነው ይሄ የማይደረግ ነው ያልኩ እንደማማር ነበር ቤታችንም ውስጥ ሸንጎ ነበር በተለያየ አጋጣሚ በአመት በዓል በምን እንዲሁ የአመት በዓል ድግስ ተደግሶ ወደ ድግሱ ከመሄዳችን በፊት ስብሰባ ነበር ስብሰባ ካደረግን በኋላ ምን ካል በኋላ ነበር ሌላው ክንውን የሚካሄደው እና ልጅ መውለድ በራሱ ብቻውን በቂ አይደለም ልጅን በአካልና በአእምሮ በስርዓት ውስጥ አድጎ በኮሚኒቲ ውስጥ ዋጋ ያለው እንዲሆን ለሀገር እንዲጠቅም በሚበጅ ሁኔታ እየተቀረጸ ነው ማደግ ያለበት እኔ ግን እርሶ ስኬታማ ነዎት ብዬ አስባለሁ አንዳንዴ የፖለቲካ ትግል ውስጥ ስንሆን ምናጣው ነገር አለ የሚባለው ይሄ ማህበራዊ ህይወታችን ላይ ደከመ ማለት ነው እርሶ ግን በጣም ጎበዝ ነው እንዴት ነው ሁለቱም ነገራቻችሁ አሉት ጋሼ አዎ መጀመሪያ አካባቢ ቀደም እንዳልኩት አንድ ገጠመኝ ነበረኝ እነዚህን አሁን ልጆችን ከመውለዴ በፊት የመጀመሪያ ሚስት አጨሁና እንዲህ ተግባብተን ምን ብለን ወደ መጨረሻ ቀን ስንቀርብ በፖለቲካ ውስጥ የነበረኝን ተሳትፎ በማየት የልጅቷ ቤተሰቦች እኔን አልፈለጉኝም በኋላ አንድ ነገር ቢሆንስ ሐሳቧንም እንድትለውጥ ተደርጎ ያ ታልፎ እግዚአብሔር እንደኚህ እንደግ ልጆች እንዳገኝ እነሱን እንዳትሰጠኝ እንጂ በዚህ በትግሉ ሂደት ውስጥ ያላጣ ነው ብዙ ነገር አተናል ከብዙ ነገር የተገለልን ነበር ዋጋው ብዙ ነበር የተከፈለው
እንግዲህ የተከበሩ አቶ አለሳ በተለይ ጋሽ ሙላጣሰው በነብራቸው የፖለቲካ ተሳትፎ ውስጥ በነብራቸው ትግል ውስጥ አጋር ነበሩ። በተለይም ብሔራዊ ዲሞክራሲያዊ ህብረት እንደ ሀገር ማለት ይቻላል በደንብ ህዝቡ ተነቃንቆ ይወጣበት ወቅት የነበረውን ስርዓት ይሄኛው መንገድ ነው ትክክል ብሎ ለማሳየት ሙከራ ያደረገበት ጊዜ ነበር። እንግዲህ በርከት ያሉ ድርጅቶች ውስጥ ገብታቸዋል ወጣቸዋል በጥምርም ሰርታቸዋል ያማራጭ ኃይሎች ምክር ቤት እንደዚሁ የሚገለጽ ነው የመላው ኢትዮጵያ አንድነት ድርጅት መያድ እስከ ቅንጅት ጊዜ ድረስ እንግዲህ በትግል ውስጥ ረጅም ጊዜ አሳልፈዋቸዋልና እንደው ያቶ ሙላት ትልቁ ምኞት ለሀገራቸው የነበራቸው ትልም ምንድነው የነበረው? እሱ እንደሚያደርገው ኢትዮጵያውያን ተፋቅረው የሚኖሩበትን ኢትዮጵያ ማየት በድርጅቱም ውስጥ እስ ያንን ማየት ይፈልግ ነበር። እርግጠኛ ነኝ ያንን ከዛም ውጪ በኢትዮጵያውያን መካከል ማየት ይፈልግ ነበር። በቤተሰባቸው ውስጥ ያንን ማየት ይፈልጋሉ? በፖለቲካ ድርጅታቸው አባላት ውስጥ ያንን ነገር ማየት ይፈልጋሉ? ያንን ነው ይዘው የመጡት ወደ ፖለቲካው ዓለም ያንን ነው ይዘው የመጡት። በዛ ነው የተገናኘ ነው በትግሉ ወቅት በእያንዳንዳችን ላይ በየቀኑ በየምዕራፉ ፈተና ከፊታችን ይመጣል። ያን ፈተና ባህሪያችንን የሚፈትን ነው። በዚህ ሁሉ ጊዜ በትግል ውስጥ ያለ ሰው የሚፈልገው ከጎኑ ያለ ብርቱ ጠንካራ አጋር ነው። ብርቱ ጠንካራ ደፈር ቀና ይየምል የራሱን ከባቢ በድፍረት ሙቀት የሚያንቀሳቅስ እንደዚህ አይነት ሰው በትግል ዘመን ማግኘት በትግል ወቅት ማግኘት ትግሉን በብዙ ቀላል አደረገዋል። እኔ ካቶ ሙላት በዚህ ሁሉ ዘመን ከማራጃሎች ምክር ቤት በ33ቱ ፓርቲዎች አብረን ከነበርንበት መስሪተን አመራር ሆነን እስከሰራንበት በየቀኑ አንገት የሚያስደፋ ስንት ጉድ ያጋጠመን አንድም ቀን አንገቱን ደፍቶ አያውቅም። ስሜቱ ተደበላልቆበት አይቻላል። የዚህ አይነት ሰው በትግል ዓለም ማግኘት ቀላል ጉልበት አልነበር። እንደው በትግል ሂደት ውስጥ ከክፉ የከፋ የባሰውና በጣም የነበረው ወቅት በርሱ የትግል ህይወት ታሪክ የትኛው ነው ሊባል ይችላል? ይሄ ለውጥ እስከመጣበት ጊዜ ድረስ በትግል ውስጥ ለነበርነው ሰዎች ሁሉም ወቅቶች አስቸጋሪዎች ነበሩ። ነገር ግን ካንቺ እንደቀረበው በጣም የባሰውና መጥፎ ጊዜዎች ደግሞ ከዛ የበለጠ የታየባቸው ጊዜያቶች ነበሩ። በመጀመሪያ በኔ የትግል ታሪክ ውስጥ በጎንደር የተካሄደው ጸረ ደርግ ህዝባዊ አመጽ የዚያ ህዝባዊ አመጽ መሪ ሆኜ ሳንቀሳቀስ ህዝቡ በመሪነት ተቀብሎ እንግስቃሴውን ስንቀጥል ደርግ ህዝባዊ እንግስቃሴዎችን በኃይል ነበር የሚያፈነው። በኃይል ሲታፈን በዛን ጊዜ መስዋዕትነት እንደሚጠይቅ የገባቸው የአካባቢው ሰዎች ከህዝቡ ተሰውሬ ደርግ እንዳያገኘኝ ምን እንዳይለኝ የተለያየ ሽፋን የመስጠት እንቅስቃሴ ነበር። እኔ ግን ያንን አልተቀበልኩትም። ደርግ በራሱ በነበረው በዘመኑ በነበረው የፖለቲካ አካሄድ መንገድ በኃይል እኔን አፍኖ በሄሊኮፕተር ታፍኜ ወደ ጎንደር ወይን ቤት የሄድኩበት ጊዜ በትግል ታሪኬ ውስጥ ሂጄም በወይን ቤት እና በጨለማ በደርግ ዘመን የሚደረግ የምርመራ ስልት ከፍተኛ ቶርች ነበር። ጀርባዬም አሉ፣ ከእጄ ላይ ሁሉ እነዚህ ምልክቶች አሁንም አሉ። በዛ ላይ የደረሰብኝ በእውነት እግዚአብሔር ብቻ ነው የሚያውቀው።
እና ተስፋ የሚያስቆርጥ ጊዜ ነበር ያኔ በህይወት እንዲቀጥዬ ከዚህ ዘመን ድርሳለሁ አላልኩም የተወሰነ ስራቱ በየማግስቱ የነበረው የምርመራ ስልታቸው በጣም ለሰው ልጅ የማይደረግ ነገር ተፈጽሞ ያንን በህዝቡ አቤቱታና በህዝቡ ከፍተኛ የሆነ ጥረት ከስድስት ወር ስራት በኋላ ብዙ የትግል ጓዶች ሲያልቁ እኔ በህዝቡ አቤቱታ እንድተርፎኛለሁ ብዙ የትግል ጓዶቻችን ሳይታዩ ምን ሳይሉ ብዙ መስዋዕትነት ከፍለዋል የኑሮ አይደለም የህይወት መስዋዕትነት ከፍለዋል ተጎሳቅለዋል ኑሯቸው ተጎድቷል ከትምህርት ከሀብት ከምን ሁሉ ተነጥለው ብዙ መስዋዕትነት የተከፈለበት የሀገር ጉዳይ ነበር በዚህ ውስጥ የምንችለውን ተሳትፎ በማድረግ እኔ እንደ ማንኛውም የትግል ጓዶቼ ብዙ ፈታኝ ነገር ብዙ ዋጋ ቢከፈልበትም ደስተኛ ነኝ ለሀገር ሊበጅ የሚችለውን ነገር ብዙ ጥናቶች ብዙ ወረቀቶች ብዙ ነገሮች ሰርተን አስቀምጠናል አስተላልፈናል እኔ እንደ አንድ የሀገር ሽማግሌ ማየው በልማቱ የሚከድበት ነገር ጥሩ ነው ቱሪዝም ላይ የሚሰራው ነገር ጥሩ ነው በአገሪቱን በደን ለማልበስ የሚደረግ ጥረት ከፍተኛ ነው ብዙ በጎ ነገሮች ያለው ከርሰ ምድር ውስጥ ያለው ሀብታችን ወጥቶ ለዚህ ትውልድ ሊሆን በሚበጅ መንገድ የሚቀየሱት ነገሮች እያስደሰቱኝ ነው መኖሬ በጣም ተደስቼበታለሁ የሚቀር ነገር ብዙ አለ የሚቀረው ነገር ግን በህዝቡ በጋራ ተሳትፎ ለጋራ ውጤት ህዝባችን ሲንቀሳቀስ ወደዛ ደረጃ እንደምንደርስ ተስፋ አደርጋለሁ ወደዛ እንግዲህ ሀገርን ወደ ተሻለ ደረጃ ለማምጣት ሰላማን እንዲሰጥን ዲሞክራሲ ብለን የምንለው ነገር ደግሞ ከዛምኛ እንደ ሀገር ተቋዳሽ እንድንሆን በትግል በፖለቲካ ትግል ውስጥ ማሳለፍ አንደኛው መንገድ ነው ሌላኛው ደግሞ ሀገር የተሻለ ገጽታ እንዲኖራት ከመያደርገው ነገር መካከል በኢንቨስትመንት መስክ ባለ አቅም ባለ ደረጃ ተሳትፎ ማድረግ ደግሞ እንደዚሁ ሌላኛው የሚጠቀስ ነው እንግዲህ ያቶ ሙላት ቤተሰብ ከዚህም ከግራም ከቀኝም ከሁሉም ይያለ ባለበት ደረጃ ጥሩ በመልካም የታነጸ ቤተሰብ ለመመስረት በፖለቲካ ተሳትፎ ሀገርን አለውሽ በማለት አሁን ደግሞ እንደገና እንዳልኩት በተለያዩ ኢንቨስትመንቶች በመሰማራት የራሱን የሆነ ደግሞ ሌላኛውን አሻራ እየጣለ ነው የሚገኘው እንግዲህ ከጋሼ ጋር ስናወራ በጨርቃጨርቅ ዘርፍ በብሎኬት ማምረት በኮምፒውተር ማሰልጠኛ ዘርፍ ውስጥ የደን ልማትን በማከናወን እንግዲህ እነዚህ ሁላ በተለያዩ ቦታዎች ናቸው ለምሳሌ ደን ልማቱ ጋይንት ላይ ነው የሚከናወነው ሎጅ ደግሞ እንደዚሁ አሁን በመጠናቀቅ ላይ ይገኛል እንደዚሁ ደቡብ ጎንደር ላይ በጫ ብዙ ናቸው እንደ ሀገር ከአዲስ አበባ ከተማም ውጪ ሌሎች ቦታዎችን የልማት ተጠቃሚ ለማድረግ በቱሪዝም ረገድ ደግሞ ተደራሽ ለማድረግ በጣም ሰፊ ስራ ነው እየተሰራ የሚገኘው በአቶ ሙላት ቤተሰብ ነው ሀገራችን ያኔ እንዳሁኑ ደን ሳትለብስ ተራቁታ ነበር የመጀመሪያ እርምጃዬ በዓለም ላይ ያለውን የካርቦን ለመቀነስ የሚደረገው ጥረት ኢንተረስትድ ነበርኩ በዚህ ስራ ላይ ተሰማርተን በአሁኑ ጊዜ 112 ሄክታር ደን ሰርተናል የዓለም ሙቀትን ለመቀነስ በተደረገው ጥረት ይሄን ሰርቻለሁ ለመንግስት ይሄ ድርጅት የበለጠ እንደሚሰራ አስጎብኝተን እውቅና አግኝቷል ከዚህ ጋር አብረው ልጆቹ የማይረሱት ከእንግሊዝ በቀር ከለንደን በውጪ ሌሎችን ዓለማት እነ ራሽያን እነ ቻይናን እነ ቱርክ እነ ፈረንሳይ እነ ጣሊያንን በቱር አገልግሎት አብሬ የመንግስት ከፍተኛ ባለስልጣናትን በሚያደርጉት የልምድ ልውውጥ ያማራ ማለት ነው። አሁን ወደ ኋላ ላነሳው ነበር ካንስታይ መልካ እናሳው ችግር የለውም በተለይ ያማራ ባለሀብት በሚል ቻይና ላይ የተለያዩ የልምድ ልውውጦችን ያደረጉ ይገኛልና ሽግረ መንገዱ እናንሳው። አዎ አሁን እነዚህን በማድረግ ያማራ ባለስልጣናትን በመምራት ከተለያዩ ሀገሮች ጋር የሚደረገውን የልምድ ልውውጥ ቀደም እንዳልኩት በጣሊያን ፈረንሳይ ጀርመን ሄደናል ራሻ ቻይና ያማራ ባለሀብቶች ቻይና ጋር የልምድ ልውውጥ ለማድረግ ሲመረጡ አንዱ የኔ ድርጅት ነበር የተመረጠው ከዛ ቡድን ጋር ወደ ቻይና ጓንጁ የሚባል ከተማ በመሄድ
International Trade Fair un katakafeln bohala ya bezza la yetegnyut bala haftoch China bala haftoch gar yetosena symposium tedergo bezza symposium ust yenya yamara bala haftochin sibsib bememrat keftenya gubaye keftenya yihona የልብድ ልውውጥና ጥናት አድርገናል በዛ ላይ የሚገባው ነገር ተሳትፎ አድርገናል ከቻይና ባለ ሀብቶች ጋር ባሁን ወቅት ጥሩ ግንኙነት አለን የልብድ ልውውጥ እናደርጋለን ሀብት ነው ይሄን ያደረግነው እነዚህ ስራዎች ብዙ ተሰርተዋል የሚቻለው እንቅስቃሴ ተደርጓል ሁሉንም ዘርፍ በደንብ በመቆጣጠር የኢንቨስትመንት መስኩንም እንግዲህ በበላይነት እየጠበቁ እንዳለ ነው እምነት ያለኝ የናንተ ቤተሰብ ሌላኛው ደግሞ ሊነሳ የሚገባው ነገር ምንድነው ከቢዝነስ እንቅስቃሴ ጎን ለጎን ትምህርት ላይ ያላችሁ ነገር በደንብ ጠንከር እንዲል እንድትበረቱ እዛ ላይ በደንብ ነው የሚሰራውና ከናንተ ቤት ኢንጂነር አለ እናንተ ቤት ዴንቲስት ነሻ ፍሪዬ እሱ አለ እንደገና ደግሞ አካውንታንት በኮምፒውተር ሳይንስ ታላቁ እንደማችሁ በጣም ሰፋፊ ስራዎችንም እየሰራ ይገኛልና በትምህርት እንድትጎብዙ ሀገራችሁን እንድትወዱ ደግሞ የቢዝነስ ዘርፍ ውስጥም እንድትንቀሳቀሱ ነው የተሻለ ኢኮኖሚ ላይ እንድትገኙ በሁሉም መልኩ ተሰርቶባችኋል እናንተ ትክክለኛ ውጤቱን እያሳያችሁ ነው በያለንበት ኢትዮጵያ ኢትዮጵያ የተወሰነ ያደረግን ነው በብዛት አባታችን ነው ያዘው ኢንቨስትመንቱን ግን የቻልነው ነገር እኛም በእሱን ሀልፕ በማድረግ እየተንቀሳቀስን ነው በመንኖርበት ሀገር ያው እንዳልሹ ሁሉንም ስራ እናደርጋለን ሌላ ያው እንደነገርኩሽ ነው ቀደም ከዛም በኋላ ያው ተማርን አሁን እሱ ያው የመረጠልኝን ባላ ገባው በጣም የሚመች እናት የሆነ እና ልጆች ወልደን ሲያትል ነው ምኖሮ እና እዛ ሆነን ሌላ ሁን እዛ ውጭ ሀገር የሚኖሩ ሰው ለቤተሰብ ለመላክ ምናምን እኛ ለሙላት ለአመት ባልም ለምንም መላክ ምናምን እኛን እንዲያውም ከሱ ሐሳብ ምን ፈልገው ይሆን ድረስ ትደጎማላችሁ እኛን ምን ደጎም እሱ ምንም ይሆነ በቃ እኛን ነው የሚመክር ልጅ ማውጣት ትፈልጋላችሁ ልጅ ማውጣት ከፈለጋችሁ እግዚአብሔርን ፍሩ ጥሩ ነገር አድርጉ እስካሁን ድረስ ባገኘና አጋጣሚ አሁን እኔ ቤት ቡና ሊጠጣም ከመጣ በዛች አጋጣሚ ይሆን አንድ ነገር እንትን ብሎሽ ነው የሚሄደው ምክንያቱም ዝምተኛ አርጓችን ያሰደጋችሁ ብዙ እንድታወሩ አንፍሪት እንጂ ትንሽ እንድታወራው እንደዛ ያሬድ በጣም ጎበዝ ነው እንደምታወራ ያሬድ ጎበዝ ነው አይ ፍሬም በጣም ጎበዝ ናት በነገራችን ላይ ይሄን መጀመሪያ የልደቱን አይዲያ ያመጣችው እዛ ነበረች እኔ 3 ወሬ ነው ከመጣው እዚ እሷነችና በዚያ አጋጣሚ አባታችን ምን እንደነደስ ስላረገች እሷና መሰገናልሽ በጣም እና ከቤታችን ደግሞ እንደ ሴት ሳይሆን እንደ የሆነ ነገር ጉዳይ ካልተፈጸመልኝ ለሷ ነው መንግራት እንደ ጉዳይ አስፈጻሚ በጣም ጎበዝ ቴናር ያለው እና ደዛን በጣም ደስ የሚለው እንደው አቶ ስዩም የጋሺ ሙላት አብሮ አደግም እንደመሆኑት መጣን ዛሬ ላይ ሳቸው በዚህ መንገድ ላይ ሲሆኑ የሚሰማውት ደስታ የሚሰማውት ክብር የሚኖራል በያስባለሁ አቶ ሙላት አንድ በተረቱ ነው ይናገራል ያሳምናል ይበውይት ያምናል የሰዎችን በሰዎች መካከለ የሚፈጠረውን የሐሳብ ልዩነት ይቀበላል በጣም ከዘመኑ የላቀ ነበር በእውነት በዛን ወቅት አንድ ሰው ከራሱ ሐሳብ ውጪ ሰው ከመጣበት እንደ ጣላት ነው የሚያየው አቶ ሙላት ተናግሮ የማሳመን ብቃት ስላለው ወይ የሚያሳምናል አለዛ መስሉ ትክክለኛ ካልሆነ አምኖ በዛ መስመር ውስጥ ይገባል የማስተባበር ብቃት ነበረው ቀደም እንዳልኩ በልማቶች ሳይሆን የፖለቲካ ህይወቱም ከዛ ነው የጀመረው አካባቢው በዛን ወቅት በእኛ እድሜ ያለ በወጣትነት እድሜ ያለ ትልልቅ ሰው ጋር አይገናኝም ነበር አያወራም አቶ ሙላት ከትልልቅ አስተዳዳሪዎች ጋር ሁሉ ይቀርብ ነበር እና አስተዳዳሪዎች ወይ ነው ማስተዳደሩ የሚፈጽመውን አስተዳደራዊ በደል የማውጣት የመናገር ከዛም አልፎ ደግሞ የማይታረም ከሆነ ደግሞ የማስተባበር ገበሬዎችን ሄዶ ባንዴ አሳምኑ ያመጣል የመንግስት ሰራተኛውን ያሳምናል በንግድ የንግዱ ማህበረሰብ እንደዚሁ በአካባቢ የሚፈጠሩ አስተዳደራዊ በደሎች እንዲታረሙ በእውነት ከልጅነት ከጉርምስና ጊዜው ጀምሮ ይጥር ነበር ያ ያደገ መጥቶ ነው አሁን በዝርዝር ከተነገረው ያኔ ፓርቲ ስላልነበር ነው ከዛ በኋላ ደግሞ ዘመኑ በሚፈቅድበት ወቅት እና እድሜውም እየገፋ ሲመጣ
በፖለቲካ ድርጅት ውስጥ በመደራጀት አሁን የተዘረዘሩት ነገሮች ያመጣው ልጆቹ ሲናገሩ ነበር። ተጫዋች ነው አቶ ሙላቱ በእውነት ለመናገር ማንም ሰው የሚያቀው ነው። ሙላቱ ካለ ከዛ ቦታ ላይ ሳቅና ደስታ ነው። ፊልም ቤት ወይም ደግሞ ሌላ መዝናኛ ቦታ ሄዶ ከመዝናናት ባልተናነሰ ሁኔታ ሙላቱን እንዲለቀው ሰው የለም። እንዲያጫውተውና እንዲቀልድ ይችላል፣ ጫዋታ ይችላል፣ ሰዎችን እኩል ያያል። ቀድሞ እንደም የተነገረው በፖለቲካ ህይወት እኩል ነው የሚያምባለው። ከዛ የመነጨ ነው። በዛም ወቅት በልጅነቱ ከትልቁ ጋር ከትንሹ ጋር ከሀብታሙ ከዳው ጋር ሙላት በዚህ ጊዜ ከከለጋ ተቆራርፏል እንባል ነገር አለ። ተጫዋች ነው፣ ተግባቢ ነው፣ የሚፈልገውን ነገር የማሳመን ብቃት አለው። ሩህሩህ ነው በእውነት ጓደኝነቱ ላይ ነበር። ቃል በቃል ልጆቹም ሲናገሩ የነበረው እንግዲህ ይሄዳ ስለሆነ ይቀጣ ከጻና ከልጆች ጋር እንደ ልጆች ከትልልቆች ጋር እንደ ትልልቆች በኢኮኖሚ ዝቅ ካለው ጋር ከፍ ካለው ጋር ይሄ ያንዳንዴ ተመረሽ የሚገኝም ነገር አይደለም። ከላይ የሚሰጥም ጸጋ ጭምር ነውና በበጎ ደግሞ ማዋል የተሰጠን ጸጋ በጣም መልካም ነገር ነው። በድጋሚ ጋሼ ለመቶኛ ዓመቶት ከዛም በላይ ላሉት በርካታ የጤናና የስኬት ዓመት እንዲያበቃዎት እመኛለሁኝ። እናንተም እንግዲህ እዚህ ድረስ መጣችሁ እንግዶች ስለነበራችሁ አባታችሁንም እንዳከበራችሁ እናንተም በልጆቻችሁ የምትከበሩ እንድትሆኑ ነው መመኘው። ጓደኞችም የፖለቲካ አጋሮችም እንግዲህ ገና የህይወት መንገዳችሁ ጉዟችሁ አብራችሁ ነው የሚቀጥለውና መልካም ሁሉ ላመኝላችኋለሁ። እዚህ ድረስ ስለመጣችሁ ስለአወጋን በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ተመልካቾቻችን በእያላችሁበት ሆናችሁ አብራችሁን ስለነበራችሁ በጣም እናመሰግናለን። በቤተሰብ ጊዜ ሳምንት ከሌላ ቤተሰብ ጋር ጠብቃችኋለሁ። ጥሩ ጊዜ ይሁንላችሁ።